ገና ደግሞ ይሄ ክፉ ጊዜ ሲያልፍ ተመልሽ የናንተ አገልጋይ ነኝ ማለት እንዴት ይሆናል? መጥፎ አካሄድ ነው። የመንግስትንም ተቋም ነው የግለሰብን ተቋም የግለሰብን ንብረት ቤት የሚዘርፍ የተረገመ ይሁን። ናሴ 6 የቆሎ ተማሪዎቻችን 3 ተማሪዎች እንዲሁ እየተሳሳቁ እንደቃና ይመጣቸው። እያንዳንዱ ነገር ስንናገር ቀንሰን እንጂ ምናወራው ጨምረን አናወራ። የወሰደው ንብረት ቀጥታ ወደ ቤተክርስቲያን ነው ይዞ የመጣው። ሙስሊሙ ሳይቀር በእምነት እንዳትለዩ በብሔር እንዳትለዩ ጭምብር እቺን ሳንቲም ተታካፍሉ። በመጀመሪያ እንደው የመከራ ሰዓት አልፎ መከራው ሳያሳልፈን እኛ መከራውን አሳልፈን ተገይተን እንደ ታሪክ ለማውራት ያበቃን እግዚአብሔር ይመስገን። እንደው ዝግጅት አለን ብዙ አንልም እውነት ለመናገር። እንደዚህ አይነት የከፋ ሁኔታ ይመጣል ብለን ብዙ አልጠበቅንም። በርግጥ ያው የገፋ ሲመጣ እንደ እምነት ሰው እንደ አንድ እምነት አባት የጸሎት አዋጅ ነው ያወጅ ነው። ከሐምሌ 14 ጀምሮ በሁሉም በዞናችን ውስጥ ባሉ ገዳማት አብያተ ክርስቲያናት 1446 የሚሆኑ ናቸው በሁሉም ምህላ እንዲያዝ አውጀናል። ጸሎቱን ስናውጅ እንደው እስከ መቼ ድረስ ነው ብለው ጠይቀውኝ ነበር። እስከ አመ ይሳሃለን የሚል ዳዊት የተናገረው ነገር አለ። ሀቤ ከእግዚኦ አንቃይዶና አይንተነ ዘትነብር ውስተ ሰማይ በሰማይ የምትኖር ሆይ አይኖቻችንን ወደ አንተ አንጋጠናል ቀና አድርገናል። የወንዶች አገልጋዮች አይኖች ወደ ጌቶቻቸው ሴት አገልጋይ ሴት ገረድ ወደ የሴት አገልጋይ አይን ወደ እመቤቷ እጅ እንደሚያንጋጥጡ እኛም አይኖቻችንን ወደ አንተ አንጋጠናል ይልና እስከ መቼ ድረስ ነው ብላችሁ ብትጠይቁኝ እስከ አመ ይሳሃለን ይቅር እስከሚለን ድረስ ነው ይላልና እንደው ያኔ ሲጠይቁኝ ይሄንን ነው ያልኩት። እስከ መቼ ነው አላላችሁ እግዚአብሔር ይቅር እስካለን ድረስ በንሳሁነን ታጥቀን እንጸልይ ነው ያልሁት። በዛ መሰረት ብፁዕ አባታችን አቡነ ቄርሎስ ያው የጸሎት አባት ናቸው። እሳቸውም እየረዱን በጸሎት እያበረቱን በመክራቸውም እየመሩን በዚህ ሁኔታ ላይ ነው የነበርነው። እንግዲህ በዚያም ጊዜ ያው እንዳልኳችሁ እንደው ያኔ አክል ተዘጋጅተን ይሄን አድርጉ ይሄን ተበላላችሁ ይሄን ተጠጣላችሁ ሐላል እንደዛ የሚያደርግ ሁኔታም አልነበረምና በጥቅሉ ግን እንግዲህ እግዚአብሔርን ተስፋ እናድርግ። ከከተማው ማትውጡ አትሽሹ እዚሁ ናችሁ እንጸልይ የሚል ነው ለህዝቡ እናደርስ የነበረው። በየቀኑ ያው ጧት ጧት ይመጣል ህዝቡ። ለጦሩ ሰዎችም በሆነ አጋጣሚ ሁሉ ያው እናስተላልፈው ንጹሃን እንዳይሞቱ የትግሬ ተወላጆች ናቸው ወይም ደግሞ ከጁንታው ጋራ ግንኙነት አላቸው
ተውሎ ዝም ብሎ በወሬ ብቻ ሰው እንዳይገደልብን ንጹህ ደም ከተማችን ላይ እንዳይፈስ ወርፎ ነው የሚወስደን እሱ ነው ቦምብ ሆኖ የሚያጠፋን የንጹሃን ደም ነው የሚለውን ደግሞ አጠንክረን ጎን ለጎን በስብሰባም ይሁን በቤተ ክርስቲያን እያወጅን ያው ሁኔታው እየገፋ መጣ። እኛም በጸሎቱ አልተቋረጠም እየገፋን እያለን ያው እየገፋ መጣ። እንዳላችሁት ያው ምችስ የመውጣት እንደማንኛውም ህዝብ የመሸሽ ድሎ አለን። በር አልተዘጋም። ህሊናችን ግን ዝግ ነበር። በእውነት እንዲህ ለመውጣት አይፈቅድም። እኔ እንደውም አስታውሳለሁ በሲኖዶስ የተሰጠኝ አንድ የኮሚቴ ስራ ነበርና ለሱ ሐምሌ 23 በረራ ነበር። ቲኬት ቆርጫለሁ። ሳስበው እንደው ለዛ እንደወጣው ቢያዝ ይሄ ከተማ ከህዝቡ ተነጥዬ ልቀር ነው ቢፈራው ሰጋሁኝ። ያው ስልክ ደውዬ አለመሄድን ነገርኩ። ያው በረራውን ሰረስኩኝ። እዛ በኋላ እዚህ ከተማም ያሉ የሚሳሱልን ሰዎች በተለይ ደግሞ ከአውሮፓ ከአሜሪካ ከአዲስ አበባ የሚደውሉ በጣም እንዲ የመንፈስ ቅዱስ ቤተሰቦች በጣም ብዙ ይሉኝ ነበር እንድወጣ። ያው ግን ህሊና አልፈቀደም። ምንም ቢሆን ያው ስሜ እረኛ ነኝ። እረኛ ነው። እረኛ የምባለው ደግሞ በጎች እስካሉ ድረስ ነው። ከበጎች ተነጥሎ እረኛ መባል አይቻልም። እና እኔ አሁን በዚህ ክፉ ጊዜ ይህንን ህዝብ ተነጥዬ ሄጄ እንደገና ደግሞ ይሄ ክፉ ጊዜ ሲያልፍ ተመልሽ የእናንተ አገልጋይ ነኝ ማለት እንዴት ይሆናል? እንደው የሌላው ይቅር፣ እነሱ መቀበል አለመቀበላቸው ሌላ ነው። ህሊና የራሱ እንዴት ብሎ እሺ ይላል? አሁን ተመልሶ እረኛችሁ ነኝ ለማለት ብዬ ያው ከህሊና ጋር ተማከርኩ። እንዳላችሁት ነው። የሚያስፈራ ነገር አለ። ሰው የሚለኝ ነገር አለ። እንዲህ ልትሆን እንዲህ ሊያደርጉ ይችላሉ የሚለው ነገር አለ። ያው የመሳሪያው ድምፅ እንደሰማችሁት ነው። የት እንደተተኮሰ ሳናውቅ ግን ግቢ የተተኮሰ ነው የሚመስለው ያለ። ከዛ ጋር ተያይዞ እንግዲህ በተባራሪ ጥይት መመታት ይኖራል። ረሃቡ፣ ጥሙ፣ ምኑ ምኑ እንደሚኖር ይታወቃል። ዞሮ ዞሮ ግን እግዚአብሔር አስችለኝ እንግዲህ አንተ የወደድከው ይሁን። በዚህ ሰዓት እኔ ከበጎቹ ጋር ተለይቼ ሳይሆን አብሬ መገኘት አለብኝ በሚል ያው ወሰንኩኝ። እግዚአብሔርም ውሳኔን አጸደቀልኝ። ፍርሃት አለ እንዳልኳቸው፣ ይሉኝታውም አለ። በጣም እነዚያ የሚወዱኝ ሰዎች እያለቀሱ ነው ውጣ ይሉኝ የነበረው። ያም እንደ ይሉኝታ ይዞኝ ሳያስወጣኝ ፍርሃቱ ሞግቶ ሳያስወጣኝ እግዚአብሔር ስለረዳኝ ቀረሁ። ያው እነሱም ገቡ። ግን የገቡም ቀን ቢሆን ምህላ አላስታጎልንም። ነሐሴ 3 ቀን ሰኞ ቀን ነው የገቡት። 5 ሰዓት ከ19 ደቂቃ ነው የገቡት። ወዲያው ተያይዞ ቅዳሴ ሰዓት አለ። ቅዳሴውንም አላስታጎልንም። ገብተን ቀድሰናል። በማግስቱም ጥቂት ሰዎች አገኘን። እነሱን ይዘን አጠናክርን ምህላውን። በዛ አይነት መልኩ ያው ቀጠል። እንግዲህ ከዛ በኋላ ያየናቸው ነገሮች በጣም ብዙ አሳዛኝ ነገሮች ናቸው። በእግዚአብሔር በኩል ደግሞ የሚሰሩት በጣም ያን ሁሉ የሚያስረሱ በጎ ነገሮች ቢኖሩም ያው ሰኞ ቀን ነሐሴ 3 ቀን ገቡ። ማክሰኞ፣ ረቡዕ ያው ብዙ ተቋማቶቻችን ተዘረፉ። ሆስፒታሉም ሌሎች ብዙ ተቋማት በጣም ያው ተደፈሩ። የሰው ሞት ብዙ አልሰማንም ነበር እስከዛ ድረስ። ሐሙስ 6 ቀን ነሐሴ 6 ቀን
ሽማግሌዎች መጡ እኔ ጋር። ከምህላ ቆይቼ ስመጣ መጥተው ከተማ ተዘረፈች፣ ሆስፒታሉንም ዘርፈውታል፣ ዩኒቨርሲቲውም ተዘርፏል፣ ከብት ተለቆበታል፣ ለጥናት ለምርምር የተተከሉ እጽዋት ሁሉ ተበሉ። እንደ ምን ይሻላል ብለው ሽማግሌ አያጥፋ በእውነት ሀሳብ ሰጡኝ። አይ እንግዲህ መቼስ አልተሰደድንም ወይም አልተፈናቀልንም አለን ነበርን ካል የመኖራችን ምልክት ሊገለጽ ይገባል። እስከምንሞት ድረስ ማድረግ የምንችለውን እናድርግ። አንደኛ አሁን የዛ ኃይል ጠባይ የሚገርመው መጣ መጀመሪያ የማረጋጋት ስራ ነው የሚሰራው። እኛ ከእናንተ ጋር ምንም ችግር የለብንም፣ ለመግዛትም አልመጣንም፣ የአብይም ጉረሩ አንቀን ስርዓቱን መለወጥ ነው የምንፈልገው የሚል የማረጋጋት ስራ ሰራ። ይህን ከሰራ በኋላ ጋዜጠኞች ገቡ። እነሱ ጋዜጠኞች ገቡ፣ ምን ተሰማችሁ የሚል ህዝቡን ጠየቁ። እኛ ገንዘባችንን ትዘርፋላችሁ፣ የእኛን ህይወት ታጠፋላችሁ፣ የእናቶቻችንን የእህቶቻችንን ክብር ታሳጣላችሁ፣ ወይም እናቶቻችንን ትደፍራላችሁ የሚል ስጋት ነበረ። ይሄ ሁሉ አልደረሰብንም፣ ደስ ብሎናል የሚል ሀሳብ ሰጠ። ይሄንን ጋዜጠኛ እየጠየቀ እየዘገበ ግን እያንዳንዱን ተቋም ደግሞ እየበረበሩ የሚጫነውን እያስተካከሉ የሚፈታውን በባለሙያ እያስፈቱ ዝግጁ እያደረጉ ነበር። ከዛ በኋላ ህዝቡ ይሄን ብሎ ከጨረሰ በኋላ ይሄ ግብአት ይሄ ግብረ መልስ ለትግራይ ህዝብ ይሄዳል። የትግራይ ህዝብ የአማራ ህዝብ እንዲጎሳቆል ፈቃዱ እንዳልሆነ ይታወቃል። በዚህ እናቶቻችን እንዲደፈሩ ፈቃዱ እንዳልሆነ፣ ተቋማቶቻችን እንዲዘረፉ ፈቃደኛ እንዳልሆነ፣ ማንም ንጹህ ሰው እንዲገደል ፈቃደኛ እንዳልሆነ የትግራይ ህዝብ ይታወቃል። እዚህ ይችን ወስደው ባለኝ መረጃ በካሴት አዘጋጅተው ለህዝቡ ነው ያደሉት። ይኸው የእናንተ ልጆች የትግራይ ልጆች ሂደው አማራ ሀገር የተሰጣቸው ምስክርነት፣ ህዝቡ የሰጠው ፊድባክ ይሄ ነው ተብሎ ነው የተነገረው። ተባስቶ በየሱቁ ሆና 10 ብር ምንም እየተሸጠች ካሴቷ፣ ህዝቡ የሰማው ይሄን ነው። መረጃው አለኝ። እዛው ደርሰው የመጡ የትግራይ ልጆች እዚህ የሚኖሩ አሉ። የትግራይ ህዝብ ይህን አያውቅም። ይሄ ለህዝቡ ሄደ። ከዛ በኋላ ያው እቃ እንዳለ በገፍ መጫን ነው። ችግራቸው ከጫኑ በኋላ ቃርሚ አላቃሚ ግባ ይባላል። አንዳንድ ወስላታን ሰው አካባቢውን ግባ ይባላል። ዘላ ያ እቃ ሲያነሳ ይቀርጻሉ። እንደዚህ አይነት ጠባይ ነው ያላቸው። መቼም እግዚአብሔርም የትግራይ ህዝብም ይታዘባል። መጥፎ አካሄድ ነው። ንጹሁን ህዝብ ከንጹህ ህዝብ ጋር ማላተም እግዚአብሔር አይወደውም፣ ይፈረዳቸዋል። ይሄን ካደረጉ በኋላ እንግዲህ እንዳልኳችሁ የእኛ ህዝብ ይልከሰከሳል። ልቀም ሲባል እና እኛ የተነጋገርነው እነሱን የቻልነውን ያህል እንለማመጣቸዋለን አትጫኑብን ብለን። እሽ ካሉ ሰየ፣ እሽም ካላሉ የፈለጉትን ይጫኑ። የእኛ ህዝብ ግን እንዳይለቅም፣ ምንም ነገር እንዳይነካ ማድረግ አለብን በሚል ከሽማግሌዎቹ ጋር ተነጋገርን። ከዛ ቀጥታ እንደው በዋናነት ዩኒቨርሲቲውን እንኳን እናደን ብለን የተነሳ ነው። ዩኒቨርሲቲው ዙሪያ ያሉ ህዝቦችን በዛው በአካባቢው ባሉ አብያተ ክርስቲያናት ነሐሴ 8 ቀን 9 ቀን እንዲመከሩ በተለይ እንደ ውዘትም ጭምር ተነግሮ እንዲነገራቸው አቡኑ አውግዘዋል፣ ተቀይመዋል፣ ዩኒቨርሲቲው እንዴት ይደፈራል ብላችሁ ነገሯቸው በሚሉ ሽማግሌዎቹ የተላኩት። በዛ መሰረት ይህን ሀሳብ ይዘው ጉባ ላፍቶ ተክለ ሃይማኖት መጀመሪያ ነሐሴ 8 ቀን ሄዱ።
ወይ ብላ ማርያም ላይ ነሐሴ 9 ቀን ሄዱ። እንደ ተባለው ህዝቡ ደነገጠ። ከዛ የራሱን ሽማግሌ አቋቁሞ ወደ ኔላከ። ያ መጀመሪያም ቢሆን ከብቶቻችን የገቡት በር አካባቢ ነው። እኔ ምርምር ጽዋትን አልነኩ። አሁንም ተማምለናል አንድም ከብት እንዳይገባ እና በዚህ እንዳታዝንብን አሉ። ያ ሽማግሌ ይሄን አደረገ ታለቁ። ከዛ በኋላ የሀገረ ስብከቱ ዋና ስራ አስኪያጅ አባ ኃይለ ገብርኤል፣ የወልዲያ ወረዳ ከተማ አስተዳደር ቤተ ክህነት ዋና ስራ አስኪያጅ መጋቤ ጥበባት አክሊለ ብርሃንና ሌሎቹ ሆነው ከሽማግሌው ጋራ ሆስፒታሉን ነው የጎበኙት። ቅዳሜ ጎበኙት። ያው የተጫነው ዕቃ ተጭኖ እንደው ሌላው ዕቃ ደግሞ የማይጠቅሙ ዝርክርክ ብሎ አገኙት። እዛ ምንድን ነው ያደረግነው? እሱ ተዘጋጅቶ ቢያንስ ለድንገተኛ ህመም አገልግሎት እንዲሰጥ በክሊኒክ ደረጃ እናድርግ አል ተመካከረን። በቤተ ክርስቲያን ለሕክምና ባለሙያዎች ጥሪ አስተላለፍ። ኑ አሁን የሚያዛለቃ የለም። በዛ አይነት መንፈስ ማዘዝ መታዘዝ የለም። አሁን ዳኛችን ህሊና ነው። ሰው ሆነን ተገይተን በዚህ ሰዓት ማድረግ የምንችለውን ማድረግ አለብን። ወገን አይሞት፣ እናት አትሞት፣ የምትችሉትን ሁሉ ገብታችሁ አገልግሉ አልን። 45 የህክምና ባለሙያዎች ፈቃደኞች ሆነው ተገኙ። የማጽዳት ስራ ህዝቡን ጧት ቤተክርስቲያን ላይ በአዋጅ ነገር ሄዱ አጸዳ። ያው አገልግሎት ተጀመረ። ይህን እያደረግን አሁንም የአንዳንድ አካባቢው ሰው የመዝረፍ ስራውን እየቀጠለ ነው። ብዙ ተቋማትን ዘረፈ፣ ወደ ግለሰብ ቤትም ሊገባ ነው ሲባል ሰማን። ያው ምርር ብዬ አወግስኩኝ። በቃ የመንግስትንም ተቋም ሆነ የግለሰብን ተቋም የግለሰብን ንብረት ቤት የሚዘርፍ የተረገመ ይሁን፣ የወሰደም እቃ የሚወሰደ ከነዚህ ተቋም ይመልስ፣ ያልመለሰ የተረገመ ይሁን የሚል አዋጅ አስተላለፈ። መቼም የሃይማኖት አካባቢ ነው። የሃይማኖት አባት ያው ሊል የሚገባው ነው ብዬ አምኜበት ይህን መልእክት አስተላለፍኩ። እግዚአብሔር በሚያውቀው ምን ያህል የእምነት ህዝብ እንደሆነ፣ ሙስሊሙ ምን ያህል የእምነት ሰው እንደሆነ፣ ምን ያህል ለፈጣሪው ልቡ ቅርብ እንደሆነ በደንብ ነው ያረጋገጥነው። የወሰደውን ንብረት ቀጥታ ወደ ቤተክርስቲያን ነው ይዞ የመጣው ሙስሊሙ ሳይቀር። አሁን የኔ ግዝት ሙስሊሙን ይገዛል ተብሎ አይታሰብም። እንኳን ሌላ ፕሮቴስታንቶችን እንኳን ይገዛል ተብሎ አይታሰብም። አስታውሳለሁ አንድ ፕሮቴስታንት 3 ኪሎ ግራም ስኳር ወስዳ ነበረ። በግዥም ይሁን በስርቆት ባላውቅም አላረጋግጥም። አቡኑ ገዝተዋል ሲባል ያችን በዛ ሰዓት ስኳር ከባድ ውድ ነው በጣም። እንዲህ አድርጎ ህዝቡ መለሰ። ቀጥሎም የተቋማትን የመዝረፍ እኒ ማለት የለም። በደንብ አድርገን ነው የተነጋገርነው። የመንግስት የሚባል የለም። ይኸው መንግስት ሄደ፣ ህዝቡ አለ። ይሄ ቤት የቀረው የህዝቡ ስለሆነ ነው። የግለሰብ ሆቴሎች ስማቸው ተሰየመ እንጂ የገሌ ተብለው የሚጠቀመው ህዝብ ነው። እንግዳ ቢመጣብን የምናስተናግድበት ነው። ልጆቻችን ስራ ተቀጥረው የሚሰሩበት ነው። እንኳን የመንግስት አይደለም የነገሌ የነገሌ ሆቴል እንኳ የኛ እኮ ነው ብለን አወጅ። በእውነት ህዝቡ በደንብ ነው የሰማል። በዛ መሰረት ያው ሁሉም አብያተ ክርስቲያናት ላይ የተዘረፉ እቃዎች እንዲመለሱ አድርገናል። ተጨማሪ ነው በየተቋሙ እየገባን ወሳኝ ወሳኝ እቃዎችን እየቀደምን እያነሳን ደብቀናል በየአጥቢያው። ይሄ የሀገር ሽማግሌው የሃይማኖት አባት ከሙስሊሙም ዋኖቹ ባይኖሩም እንዳጋጣሚ በወጡበት ነው ይሄ ችግር የተፈጠረው ይመስለኛል። ግን የመስጊድ ኮሚቴ እንደዚህ አሉ። ሀጅ ያሲን፣ ሀጅ ሰይድ የሚባሉ በጣም መልካም ሰዎች፣ እነሱም ከኛ ጋር ሆነው ተቋሙን የማዳን ስራ ሰርተናል። እና የመጀመሪያው ትልቁ ስራችን ህዝቡን በዚህ መልኩ መምከር፣ ማረጋጋት፣ ተቋማትን እንዲጠብቅ፣ ሮንድ እንዲወጣ ማድረግ ይህን አደረግን።
ያው እነሱ የሚወስዱትን መውሰዱን ጀመሩ። ያው ንጹሃንን የመግደሉንም ስራ ጀመሩ። ነሐሴ 6 የቆሎ ተማሪዎቻችን 3 ተማሪዎች እንዲሁ እየተሳሳቁ እንደ ቃና የመቷቸው እንዲሁ ዝም ብሎ እንደ ተራ ነገር እዚህ ከኡራኤል ቤተክርስቲያን አለ እዚህ ቅርብ። ከዛ ወጥተው ከአስፓልቱ ተለይተው ወደ ኪዳነ ምሕረት መግቢያዋ ላይ ሲገቡ ነው የመቷቸው። ሶስቱም ወደቁ። የሁለቱ ህይወት ወዲያው አለፈ። የአንዱ ግን የእግዚአብሔር ፈቃድ ሆኖ አላለፈም ነበር። ያው መጣ፣ እሱ ተረፈልን። አሁን ለምስክር በቅቱ አለ። በዚህ አይነት መልኩ ቀጠሉበት። ሴት የመድፈሩን ነገር እምቢ ያሏቸውን በጥይት እስከ መምታት አንድ 15 ልጅ እንደ ምሳሌ እያንዳንዱን ነገር ስንናገር ቀንሰን እንጂ የምናወረው ጨምረን አናወረ። የ15 ዓመት ልጅ አገረር ናት። እምቢ ስትላቸው ጭኗን ነው በጥይት የመቷት። ይሄ እግዚአብሔር ይመስገን ግን ተርፋ አሁን ለምስክርነት በቅታለች። እንደውም አንድ ሙስሊም ባለ ሀብት ባለ ሐኪም ቤት ወስደውም በነፃ እያሳክሟት ነው። እንዲህ አይነት ስራዎችን ሰሩ። ያው በተቻለ መጠን የማብረድ ስራ ሽማግሌው የሃይማኖት አባት እየሄደ ይለምናል። የተወሰነ ጋፕ ይኖራል። እንዲህ አይነቱ ስራ እንግዲህ እየሰራን ቆየን። ከዛ ረሃቡ ቀጠለ፣ ጥሙ ቀጠለ፣ መድኃኒት እጦቱ ቀጠለ። ምንድነው በዚህ ጊዜ ያደረግነው? ያ ሁሉ ተዛዝኖ እንዲበላ ያለንን አብረን ተካፍለን ካልበላን እግዚአብሔር አይራራ። እግዚአብሔር እንዲራራ ያለንን ራርተን እናካፍል የሚል ስራ በመስራት ህዝቡ ተካፍሎ በልቷል። ምንም ጭካኔ የለውም ህዝቡ። በጣም ሩሩ ህዝብ ነው። ይህን አደረገ። ያው ጧጧት ምህላው አለ፣ የምክር ፕሮግራም አለ፣ የማስተባበር ፕሮግራም አለ፣ የኢንፎርሜሽን መለዋወጫ ፕሮግራም አለ። ኢንፎርሜሽን የምንለዋወጠው ቤተክርስቲያን ነው። ከዛ ውጭ ምንም መገናኛ የለን። የራበው ስጡኝ ይላል። ትንሽ አለ ከሚለው እንለምናለን፣ እዛው እናካፍላለን። በዚህ ሁኔታ የቤተ ክርስቲያኗ ተቋም ይሄ እንትን መዋቅር ምን ያህል እንደጠቀመ ማየ ነው። ይሄ የኛ ጥንካሬ አይደለም፣ በረከታቸው ይድረሰን። የአባቶቻችን ጥንካሬ ነው። በዛ ትራንስፖርት በሌለበት ኔትወርክ በሌለበት ጊዜ እኔ እዚሁኝ የምናገረው ነገር የትኛውም ቤት ይገባል። ምክንያቱም መዋቅሩ አለ። የሀገረ ስብከቱ ሰራተኞች ወደ ወረዳ ሰራተኞች፣ የወረዳ ሰራተኞች ወደ አጥቢያዎቹ፣ አጥቢያዎቹ ደግሞ በንስሐ አባት አማካኝነት ሀሳቡን በእያንዳንዱ ጆሮ ያቀርባሉ። እና በዚህ ጊዜ ተቸግረው የነበሩት የእስልምና እምነት ተከታዮች ናቸው። መዋቅራቸው እንደዚህ አልነበረም እንደተረዳሁት። እና በሳምንት አንድ ቀንም ነው የሚሰበሰቡት። በጣም ነው የተቸገሩት። እና መረጃ ለመቀበል ሲሉ እኛ ጋር ይመጣሉ። ቤተክርስቲያን በዛው መልእክቷን ይሰማሉ። የቸገራቸው እዛው ከቸገራቸው ሰዎች ጋር ሆነው ያለችዋን ተካፍለው ይሄዳሉ። ጥላ ሆነች ቤተክርስቲያኗ በመዋቅሯ ማለት ነው። ይህንን እያደረግን እዛ ያው ወፍጮ ቤት ምንም የለም። ከነሱ ጋር በመናበብ ከተለያዩ ተቋማት ጀነሬተሮችን ሽማግሌዎቹም በኋላም የሰላም ኮሚቴም ተጨምሯል። የሃይማኖት አባቶችም ሆነው ጀነሬተር ከተለያዩ ተቋማት አነሱ። ወፍጮዎች እንዲነሱ ተደረገ። ያው ፕሮግራም አውጥተው የሃይማኖት አባቶች ህዝቡ ተናቦ እንዲያስበጭ ምናልባት ቁጥሩ ሊሳሳተኝ ይችላል። ለጊዜው ከ40 ኪሎ ግራም በላይ እንዳያስበጭ ሁሉ ይህን ካስበጭ በኋላ ደግሞ ይሄ ከደረሰ በኋላ ያደርጋል በማለት እንደዛ በማድረግ ያው ህዝቡ እንዳይሞት በረሃብ በዚህ አይነት መልኩ ያው ቤተ ክርስቲያኗ ስራ ሰርታለች። ውሃዎችም
በየቦታው ያሉት ምንጮች ደግሞ በጣም በሚገርም ሁኔታ ፈንድተዋል። ሙሴ ባይኖርም የሙሴ አምላክ ስላለ እኛ እንደ ሙሴ አይደለንም። የሙሴ አምላክ ግን ያው ያን የነበረውን ራህ ስራ ሰርቷል። ሙሴ ካንድ አለት ላይ ነበር ሆያ ፈለቀ ህዝቡን ያጠጣ የነበረው። የኛ አምላክ እግዚአብሔርም ተቀራላ ከባቢውን ውሃ በኋላ ያደረገልን አመንጭቶታል። እነዛ በንጽህና እንዲጠበቁ መልእክት ስናስተላልፍ ህዝቡ ዝንፍ ይል በንጽህና ይጠብቃቸዋል። እንጨት እንዲማገዶ በጣም ችግር ነው። እንግዲህ ወጣቶች ከምንም ከምን ተሽለክሉካችሁ እንጨት አምጥታችሁ ለሽማግሌዎች ስጡ፣ ውሃም ቀርታችሁ ለሽማግሌዎች ስጡ ስንል ይሄን ሁሉ ያደርግ ነበር ወጣቱ። እንደው እግዚአብሔር በተለይ በዋናነት ሁለት ነገሮችን ሰጥቶናል ብዬ አስባለሁ። አንደኛ የስስትን መንፈስ አስወግዶ የርህራሄን መንፈስ በእያንዳንዱ ልብ ላይ እየዘራው፣ ሁለተኛ ደግሞ ያለመደማመጥን መንፈስ አስወግዶ የመደማመጥን መንፈስ እግዚአብሔር በክርስቲያኑም ላይ በሙስሊሙም ላይ በጥቅሉ በሰው ልጆች ላይ አስገብቷል። እንዲህ እያደረግን ያው ጊዜውን ለመግፋት ጥረት ተደርጓል። ከዛ በኋላ ያው የመድኃኒት እጦቱ ሰው ያለው ሁሉ መድኃኒቱ አለቀበት እና ምን እንሆን የኤችአይቪ የስኳር የደም ግፊት የካንሰር የመሳሰሉት በቋሚነት የሚጠቀሙ ሰዎች በተዋለቀሱ ለህዝቡ ጥሪ ያደረግን በቃ የሁለት ወር ያላችሁ የአንዱን ወር የአምስት ወር ያላችሁ የሁለቱን ወር ከአስራ አምስት ቀን ለሌላ ስጡ እና አንድ ላይ ተጠቅመን አንድ ላይ እንሞት ደግሞ አንሞትም እግዚአብሔር ይራራል ይህን ስናደርግ በሚል ጥሪ ያቀረብ ያለምንም መሰሰት መድኃኒት እያወጣ አምጥቶ አውደ ምረት ላይ ሰጠን። ያን ለህክምና ባለሙያዎቹ እንሰጣለን። የህክምና ባለሙያዎቹ ያው እንደየ ጤናው እንደ ህመሙ ጠባይ ያስተናግዱበት ነበረ። እንዲህ አይነት ህዝብ ነው ህዝቡ። ከዛ በኋላ ያው ድቄቱ ምኑም አለቀ። አውደ ምረቱ አስታውሳለሁኝ በቃ ምንም ነገር አልነበረው። መጥቶ በጣም ብዙ ቁጥርጥር ነበር የሚቀመጠው። አንድ ፍኝ የማይሞላን ጭበጥብት በጭብስ ሰዎች ቋጥሮ አምጥተው መድረኩ ላይ ጧጧት ፍስስ ሲል ነበር። ያ ሁሉ አቆመ። ከተወሰኑ በተለይ ከወር ከሀያ ቀን በኋላ በቃ ከሁለት ወር በኋላ ያ በቃ አቆመ። እዚህ ምንድን ማድረግ አለብን የሳስብ ቤተ ክርስቲያኗ ብር ብትበደር ከምን ብትበደር ምናልባት አንዳንድ ሰዎች ባንክ ቤት ሳያስገቡ በእጃቸው ላይ ሳንቲም ያላቸው ሊኖሩ ይችላሉ። ጥሪ እናቅርብና ያበድሩ ለቤተ ክርስቲያኗ። ቤተ ክርስቲያኗ ለዚህ እንደላም ለምታልበው ህዝብ ትስጥ ትርዳ በሚል አሰብኩኝ። ያንን ለሀገረ ስብከቱ ሰራተኞች ሀሳቡን አቀረብኩ። ተግባባን። እንደገና አጥቢያዎችን ጠርቼ የአጥቢያዋ ተወካዮች ሰበካ ጉባኤዎችን ሀሳቡን ሰጠኋቸው፣ ተቀበሉት። ጥሪ ያደረግን ሰው ከቀበረበት ነው። 10 ሺ ብር 20 ሺ ብር በቃ እንዲያለ እስከ 400 እስከ 500 ሺ ብር የሰጠን ሰው አለ ከቀበረበት እያወጣ። ያ የቀበረው ስል ምንድነው ያው ኪስ ላይ ሳጥን ላይ ማስቀመጥ አይቻልም። ኮርኒስ ይበረበር ነበር። የሶፋ ልብስ ግንጥልጥል ብሎ ይበረበር ነበረ፣ በወኔ ወታደሮች ማለት። ስለዚህ ሰው የሚያደርገው ቀብሮ መሬት ላይ ነው የሚያስቀምጥ የነበረው። አንዳንዴ ተደብደውም ተገርፎም ከቀበረበት አውጥቶ ይሰጥ ነበር። በዛ አይነት መልኩ ህዝቡ አምጥቶ ሰጠ። ያንን ሁሉም አጥቢያዎች እንዲካፈሉ አደረግንና አጥቢያዎቹ በእድር በኩል እንዲያበድሩ ይሄን ስንል የሰጠነው አደራ ለህዝቡ ወይም ቤተ ክርስቲያኗ የሰጠችው አደራ ምንድን ነው? በእምነት እንዳትለዩ፣ በብሔር እንዳትለዩ። ይችን ብር ይችን ሳንቲም ስታካፍሉ ይሄ የእግዚአብሔር ቤት ብር ነው። የእግዚአብሔር ቤት ገንዘብ ደግሞ እምነትን መሰረት አያደርግም።
እግዚአብሔር የፀሐይ ብርሃንን የምንተነፍሰውን አየር የሚያዘንመውን ዝናም የሚሰጠው በእምነት አይደለም። አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ ወይም አንተ እምነት የለህም በማለት አይደለም እግዚአብሔር የሚሰጠው። ሰው መሆናችንን ብቻ መሰረት አድርጎ ነው የሚሰጠው። ይህች ቤተ ክርስቲያን በዚህ በሚያልፍ በምግብ በስጋ ምግብ ይህን ስታደርግ ነው እግዚአብሔር ቤት የምትባለው እና አደራችሁ የሚል አደራ ሰጠን ለህዝቡ። እንደው ማስታወስ ማለት ነው እንጂ ህዝቡ እውነት በጣም ርኅሩኅ ህዝብ ነው። ያለምንም መለያየት ቀጥታ ዛሬ ማን በልቶ አደረ፣ ዛሬ ማን ጦም አድሯል በሚል ብቻ ነው። ዛሬ በልቶ የሚያድር ካለ እሱን ትተን ጦም ላደረው በእምነት ሳንለይ፣ ክርስቲያኑንም ሙስሊሙንም በብሔር ሳንለይ። እዚህ ላይ በደንብ ሰው ሊያውቅልን የሚገባው አሁንም ቢሆን የትግራይ ህዝብ ግርዶሽ ውስጥ ሆኖ እንጂ ጠላታችን አይደለም። እዚህ ያሉ የትግራይ ተወላጆች በዛ ብር በተቸገርኩበት ሰዓት በድብቅ አምጥተው አበድረውኛል። ይሄ ባልትና የሚሰሩ ነበሩ፣ የገብስ ክክ፣ የአጃ ክክ የመሳሰሉት ያሏቸው አምጥተው ለህዝብ ስጥ ብለው ሰጥተውኛል። ህዋት እንዳይሰማ፣ የህዋት ወታደር እንዳይሰማ አደራህን አማራን መገቡ ተብለን እንዳንገደል ብለው የሰጡኝ የትግራይ ተወላጆች አሉ። አብረን ነው በእውነት ያሳለፍ ነው። እንዱ ደግሞ የሚበሉት አጥተው እንደ ማንኛውም ኗሪ እርቧቸው እዚህ አውደ ምረት ላይ ቆመው የወሰዱ የትግራይ ተወላጆች አሉ። የህዋት ወታደር በመምጣቱ ምንም የተለየ ትርፍ ያላተረፉ እንደ አማራው አብረው የቆዘሙ አሉ። ያላቸውም ደግሞ እንደ ማንኛውም ሩሩህ አማራ ሰጥተዋል። በዚህ አይነት መልኩ ያገኘነውን ያለ ብሔር ያለምንም ያገኘነው እንዲሁ ያለ ብሔር ያለምንም ልዩነት ነው የሰጠ ነው። እንዲህ እያደረግን የተወሰኑ ቀናትን ደግሞ ገፋ አደረግን። ከዛ በኋላ አለቀ ብሩ፣ እንደው ቀኑ መረዘም። በእውነት እንደው እንደዚህ ተስፋ አንቆርጥ። የሚገርማችሁ ግን በተለይ መስከረም ሲነጋ አብሮ የሚነጋልን መስሎን ነበረ። ቀጠለ፣ ቀኑ እየረዘመ ሄደ፣ አጣን። እዛ በኋላ በውይይት ስንነጋገር ለምን የአካባቢው ገበሬ አሁን እህል እየደረሰለት ነው ስጠን ለምን አንልም ስባለ ተነጋገርን፣ ተስማማንበት። ምን ለወልዲያ ብቻ እንለምናለን? ቆቦ ከተማ ላይ ያለው፣ መርሳ ከተማ ላይ ያለው፣ ላሊበላ ከተማ ላይ ያለው፣ ሁሉም ወረዳ ከተማ ላይ ያለው ሰው አሁን ረሃብተኛ ነው። ለዚህ ደብዳቤው በሚደርስበት ይድረስ። እንግዲህ በደረሰበት ሰዓት እያንዳንዱ ገበሬ በአቅራቢያው ላለ ከተማ ኗሪ ቢችል ከዛ በላይ ያለዛ አንድ ፍኝ አንድ ጣሳ እንዲሰጥ ቢችል ከዛ በላይ ያድርግ ብለን ደብዳቤ ጻፍኩ። በፊርማ በእኔ ፊርማ አሰራጨን። ሙስሊሙም ክርስቲያኑ በደስታ ነው የተቀበለው። እስከ ቅርብ ጊዜ ድረስ አሁን ወልዲያ ዙሪያ ያለው የጉባ ላፍቶ ከራያም ደግሞ ይሄ ቃሊም ሮቢት የሚባለው አካባቢ በገመል በአህያ እየጫነ ያመጣል እዚህ ድረስ። እንዲህ ነው ህዝባችን ያደረገው። በዚህ አይነት መልኩ ኢትዮጵያውያን እነማን እንደሆኑ አየሁኝ። እንደምታስታውሱት ቅድመ ልደተ ክርስቶስ 420 ዓመተ ዓለም ላይ የነበረው ሄሮዶቶስ የተባለው ግሪካዊ ጸሐፊ ስለ ኢትዮጵያውያን ሁኔታ ሲጽፍ መልከ መልካሞች፣ ውቦች፣ ጀግኖች፣ ነውርን የተጸየፉ እድሜያቸው ከአንድ መቶ እስከ 120 ከአንድ መቶ እስከ 130 የሚሆን ብሎ ስለ ኢትዮጵያውያን እየጻፈ እየተናገረ ሄድና ርኅራኄያቸው እንደ እግዚአብሔር ነበረ ብሎ የጻፈው እኔ እስካሁን እንደማምነው እነዛ ሰዎች በቃ ያን የእሱ በጻፈበት ዘመን ብቻ ኖረው ምንም የእነሱን ጠባይ እየወረሰ ከዛ በኋላ ሰው እንዳልነበረ ወይም ደግሞ ጠባያቸው እንዳልወረደ አስብ ነበረ።
ግን አሁንም አሉ ኢትዮጵያውያን ለካ እንደዛ ናቸው። እምነት አላችሁ፣ ረራህ ያላችሁ ለተመናቀል የምራባውያን ቆሻሻ በየቀኑ እየተደፋ መልካችንን ሊቀይረው ብዙ እየታገለን ቢሆንም ረሩህ ነው ህዝቡ። ዛሬ ላይ አምጥታ ሰጣ ካራት ቀን በኋላ አራበይ ብላ ተመጣለች። ዛሬ ላይ አካፍላ ትላ አንዲት ልጅ ምናልባት እድሜዋ ከ35 እስከ 40 ባለው ይሆናል በያ አስባለሁ። እንደዛ ምትሆን ይመስለኛል። መናሪያ ላይ ለሚሰሩት 150 ልጆች በጣም ተርበውብን ስለነበረ ዲያርጋ ደግስ አበላች። ለቆሎ ተማሪዎች ወይም ላብነት ተማሪዎች ደግሞ እንደውም የራሴ ግምት ነው አለካውትም ግን ከ50 ኪሎ ግራም ያላነሰ የጤፍ ዱቄት እንደገና ለብቻ ሽሮ፣ ጨው፣ በርበሬ አድርጋ አምጥታ ሰጠች። ቆይታ ከ15 ቀን በኋላ አበድሩ ይብላ ወደ ቤተክርስቲያን መጣች። አሁን አስቡት ይህች ልጅ 150 ሰው ደግስ አጥግባለች። ያንን ብትቆጥበው ለሷ ምን ያህል ጊዜ እንደሚያቆያት አስቡ። 50 ኪሎ ግራም ዱቄት በላይ አምጥታ ሰጣለች እስከ ወጥ ህሉ ድረስ ማለት ነው። ያን ብትቆጥበው የት ያደርሳት ነበር? የሰው ፍሳታይ 4 ወር 5 ወር መቆየት ትችል ነበር። ግን እንደዚህ አይነት ልብ የለውም ህዝቡ። እኔ በልቼ ቀስ ብዬ የቆጠብኩኝ የበላው ብቻ ልኖር የሚል ህዝብ አላየሁ። በጣም ይገርመኛልና እንዲህ አይነት መልኩ ወገናችንን ያው ለማቆየት እንደ ምክንያት ሆነናል። ሁሉን በሁሉ ያደረገ ግን እግዚአብሔር ነው። እንዳይረሳብን ሰው አይኑን ከኛ ላይ አይጣል። ለእግዚአብሔር የሚሰጠውንም ክብር ለኛ እንዳይሰጥ ሁሉን በሁሉ ያደረገ እግዚአብሔር ነው። በተለይ እኔ ምንም አላደረኩም። ህዝቡ የእምነት ሰው በመሆኑ እንዶ በመካከለ በመቅረት የብቻ ተጽናን ሙስሊሙ ሳይቀር አቡኑ አለ ጳጳሱ አለ የሚለውን ተቀብሎ ተጽናን። ይሄን ያደረገ እግዚአብሔር ነውና እንዶ ይሄን ይመስላል ቆይታችን።